ሰላም እንደምቆያችሁ ውድ የሁለት ማዘን ዩቲዩብ ቻናል ተከታታዮች። በቪዲዮ ላይ የምትመለከቷቸው ድረቅ ሳሙናዎች ያለማሽን በሙሉ ብቻ የምናመርታቸው በብዙ የአፍሪካ ሀገራት በስፋት የሚሰራና በእኛም ሀገር እየተለመደ የመጣ ያልተበላበት የጊዜው ወጪ ስራ ነው። ትልቁ ሳሙና ለመስራት 17 ብር ብቻ የሚፈጅና ሱቅ በሶስት እጥፍ ከምንገዛቸው ሳሙናዎች በጥራት የማይተናነስ በመሆኑ ተፈላጊ ያደርጋል። ሁላችሁም እንደምታውቁት የተለያዩ ፎርሙላዎችን እንዲሁም ጥሬ እቃዎችን በማቅረብ ለብዙ ሰዎች የራሳቸው ትርፋማ ስራ እንዲጀምሩ አስተዋጽኦ አድርገናል። ሁሌም እንደምላችሁ የራስን ስራ የመሰለ ነገር የለም እና የራሳችሁን ስራ የመጀመር ፍላጎት ያላችሁ ከታች ባስቀመጥንላችሁ ስልኮች በመደወል ታገኙናላችሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ እንዲሁም ላይክ በማድረግ ቤተሰብ ይሁኑ። ተጠቀማችሁ ግብአቶች፦ የሚረጋ ዘይት ወይም ሞራ፣ ውሃ፣ ኮስቲክ ሶዳ፣ ላብሳ፣ ሲልኬትስ፣ ሲዲኤ፣ ዶሎማይት እና ፐርፊውም። ወደ አሰራሩ ከመሄዳችን በፊት ሁሌም እንደምላችሁ የሴፍቲ መገልገያዎችን ማለትም መነጽር፣ ማስክ እና ጓንት መጠቀም በፍጹም መርሳት የለብንም። በመጀመሪያ ኮስቲክ ሶዳ ከውሃ ጋር በመደባለቅ ለሶሉሽን እናዘጋጃለን። በዚህ ውደት ጊዜ የሚፈጠረው ፊውም ጉዳት ስለሚያደርስ የሴፍቲ እቃዎችን በፍጹም መርሳት የለብንም። በመቀጠል ውሃ፣ ሲልኬት፣ ላብሳ፣ ሲዲኤ እና ዶሎማይት አንድ ላይ በፕላስቲክ ቃ ዩኒፎርም እስኪመስል ድረስ በደንብ እናማስላለን። በመቀጠል የምንጠቀመውን የሚረጋ ዘይት ወይም ሞራ ካቀለጥን በኋላ በሙቀት መመረኪያ ወይም ቴርሞሜትር ሙቀቱ ወደ 50 ዲግሪ ሴንቲግሬድ እስኪወርድ ድረስ እንጠብቃለን። የዘይቱ ሙቀት 50 ዲግሪ መሆኑን ካረጋገጥን በኋላ ያዘጋጀነውን ሌ ሶሉሽን ወደ ዘይቱ በመደባለቅ የመወፈር ምልክት ወይም ትሬስ እስክንደርስ በደንብ እናዋደል። በመቀጠል የዶሎማይቱን ውህድ ወደ ዘይት እቃ ውስጥ በመጨመር እንደገና በደንብ እናማስላለን። በደንብ ከተዋደ በኋላ ከለርና ሽቶ እንደ ፍላጎታችን መጨመር እንችላለን። ሪአክሽኑ ካለቀ በኋላ ያዘጋጀነው ሞልድ ውስጥ በመገልበጥ እና ከላይ በፕላስቲክ በመሸፈን ለ24 ሰዓት በሞልድ ውስጥ እንዲቆይ እናደርጋለን። ከ24 ሰዓት በኋላ ከሞልድ ውስጥ በማውጣት ከ7 እስከ 10 ቀን እርጥበት የሌለበት ቦታ በማስቀመጥ ለገበያ ማቅረብ እንችላለን። ውድ ተመልካቾች፣ ይህን እና ሌሎችን የስራ ፎርሙላዎችን ከኛ በአነስተኛ ዋጋ በመውሰድ ትርፋማ ስራ ውስጥ መግባት ትችላላችሁ። ቪዲዮን ከወደዳችሁ ላይክ፣ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በተሻለ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።